ህብረት ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ሁለተኛ ምድብ ጨዋታውን ዛሬ 10 ሰዓት ላይ በባህር ዳር ዓለም አቀፍ ስቴዲየም ከዚምባብዌ አቻው ጋር ያደርጋል። የብሔራዊ ቡድን አሰልጣኝ ውበቱ አባተ ከጋናው የ1-0 ሽንፈት መልስ በይበልጥ ማጥቃት ላይ ያተኮረ እንቅስቃሴን እንደሚመርጡ ተናግሯል። ሀብታሙ ካሴ ከስፍራው ሪፖርት አድርሶናል። Qui était tout seul, qui a temporisé la frappe finalement, ouverture du score, Gabriel Michael, superbe. ዋሊያዎቹ በታሪካቸው ለመጀመሪያ ጊዜ በዓለም ዋንጫ ለመሳተፍ አልመዋል። በ2022 የኳታር ዓለም ዋንጫ በአፍሪካ ዞን ማጣሪያ የምድብ የመጀመሪያ ጨዋታቸውን ከጋና ጋር አድርገው አበረታች እንቅስቃሴ ያደረጉት ዋሊያዎቹ ዛሬ በሜዳቸው ቀን 10 ሰዓት ላይ ከዚምባብዌ ጋር ይጫወታሉ። በኬፕ ኮስት ስታዲየም ጋናን የገጠመው የኢትዮጵያ ብሔራዊ ቡድን ከሜዳው ውጪ ያደረገው ምርጥ እንቅስቃሴ ነው ተብሏል። ባለፈው አርብ ምሽት 4 ሰዓት ላይ ባደረገው እንቅስቃሴ ኳስን ከኋላ መስርቶ ሲወጣ ምቹነት ታይቶበታል። ከጋና ብሔራዊ ቡድን በተሻለ ኳስን ተቀባብሏል፣ ያውም ከ400 በላይ ጊዜ። አሰልጣኝ ውበቱ አባተ ቡድኔ በየጊዜው እድገት ማሳየትን ቀጥሏል ብሏል። ከአንድ ደቂቃ በላይ ምናልባት አንድ ደቂቃ ከ20 ሰከንድ ከ10 ከ15 ሰከንድ አንድ ደቂቃ ኳሶችን የትኛውም የሜዳ ክፍል ይሁን ተቆጣጥረን ያቆየንባቸው ከ6 ጊዜ በላይ ኢንሲደንቶች ነበሩ። ይሄ ለቲም በጣም ትልቅ በራስ መተማመን ይሰጣል። ምናቀው ነው ኳስን ለዛ ደቂቃ ያህል አቆይተው የሚጫወቱ ቲሞች ምናልባት በአፍሪካ ደረጃ አላቅም አላስታውስም። ብዙም የጨዋታ መንገዳቸውም ያ ስላልሆነ ሊሆን ይችላል። በእኛ ሀገር ኮንቴክስት ግን ሎካል ጌም ላይ እንኳን እንደዚህ አይነት ነገር አታይም፣ እንኳን ጋናን የሚያክል ትልቅ ቡድን ላይ። ስለዚህ ይሄ በጣም አፕሪሺየት ልናደርገው የሚገባ ነገር ነው። ይሄንን እንዴት እናሳድግ የሚለው ነገር ነው። እሱን ደግሞ ማሳደግ ስንችልና ጎል ማግባት ስንችል ደግሞ የበለጠ በራስ መተማመናችን ይጨምራል። ዛሬ በባህር ዳር ስታዲየም በሚደረገው ጨዋታም የተሻለ የማጥቃት እንቅስቃሴን ጠብቁ ብለዋል አሰልጣኙ። ዚምባብዌም ከሜዳው ውጪ የሚጫወት ሜዳቸውም ላይ ይጫወቱ ነጥብ ይዘው ለመሄድ እንደሚጫወቱ እናውቃለን። ጠንካራ ተጋጣሚ እንደሚሆንም እናውቃለን። በተቻለ መጠን ግን የትኛውንም መስዋዕትነት ከፍለን ቲማችን አሸንፎ ኮምፒቲሽን ውስጥ በደንብ መቆየት የምንችልበትን ነጥብ መያዝ እንደሚገባ ነው የምናምነው። ጥሩ ስነ ልቦና ላይ ነው ያሉት፣ ጥሩ ጤንነት ላይ ነው ያሉት። የባህር ዳር ዓለም አቀፍ ስታዲየም ለኢትዮጵያ ብሔራዊ ቡድን ገደኛ ብቻ ሳይሆን የዋሊያዎቹ የጨዋታ ቀለም የሚታይበት ስታዲየምም ነው። ዋሊያው ባለፉት 4 ጨዋታዎች 10 ግቦችን አግብቷል። በነጥብ ጨዋታ ደግሞ ማዳጋስካርና ማላዊ ላይ 8 ግቦችን አስቆጥሯል። ያለፉትን ጨዋታዎች ሪከርድ የቲማችን ሪከርድ ካየው በርካታ ጎሎችን ማስቆጠር ችሏል ቲሙ። አታኪንግ ላይ ብዙ ፕሮብሌም የለበትም ብዬ ነው ማስበው። ከኒጀር ጋር 3 ጎል አግብተናል፣ ከማላዊ ጋር 4 ጎል፣ ከማዳጋስካር ጋር 4 ጎል፣ አዌ የተሸነፍንበት ጨዋታ ላይ 1 ጎል አግብተናል። የኢትዮጵያ ብሔራዊ ቡድን ከኋላ ጀምሮ እስከፊት መስመር ላይ ያለው ውህደት ከጊዜ ወደ ጊዜ አስደናቂ ለውጥ ላይ እንደሚገኝ የጋናው ጨዋታ አሳይቷል። አሰልጣኙም ይህንን አድንቀዋል። ቲማችን ኮንፊደንስ አሁን በጥሩ እንትን ሁኔታ ላይ ነው ያለው። ያው ከሜዳችንም እንደ መጫወታችንም በሜዳችን ላይም ያለን የማሸነፍ መንፈስ ያው ብዙ ነው። ሜዳችን ላይ እኛ ብዙ ጊዜ ጥሩ እንትን አለን እና ያን ተጠቅመን የጋናም ጨዋታ ጥሩ ነገር አሳይቶናል እና የነገን ጨዋታ ያው በጥሩ ሁኔታ እንገባበታለን ብለን ስለ ለኢትዮጵያ ቴሌቪዥን ሀብታሙ ካሴ ነኝ ባህር ዳር። ኢትዮጵያ በምትገኝበት ምድብ 7 የአፍሪካ የዓለም ዋንጫ ማጣሪያ ኢትዮጵያ መጨረሻ ደረጃ ላይ ትገኛለች። ተጋጣሚዋ ዚምባብዌ ደግሞ 3ኛ ደረጃ ነው የምትገኘው። ትናንትና ደቡብ አፍሪካ ጋና ማሸነፏን ተከትሎ ደቡብ አፍሪካ ወደ መሪነት መጥታለች። ይህንኑ እንግዲህ መረጃዎችን ሊያደርሰንና አሁን ደግሞ ያለውን የኢትዮጵያ ብሔራዊ ቡድን ከዚምባብዌ ጋር የሚያደርገውን ወሳኝ ጨዋታ እንዲጠበቅ ያደረገውም የትናንቱ ውጤት መሆኑ ይታወቃልና ይህን ተከትሎም ምን አዳዲስ ነገሮች አሉ፣ አስተላለፎች እስከወጡ ምን አይነት አስተላለፍ አለ የሚለውን ሊያጋራን ሪፖርተራችን ሀብታሙ ካሴ ባህር ዳር ይገኛል። ሀብታሙ እንደምን ውለሃል? አዳዲስ ያሉ ነገሮችስ ምን ይመስላሉ? ሀብታሙ መቀጠል ትችላለህ። ነው አመሰግናለሁ። ቀደም ሲል እንግዲህ አንተ ስትንደረደርበት የነበረው ትናንት የተሰማው በተለይ ደቡብ አፍሪካ ጋና ማሸነፏን ተከትሎ የኢትዮጵያ ብሔራዊ ቡድን ዛሬ ከዚምባብዌ አቻው ጋር የሚያደርገው ጨዋታ የበለጠ እንዲጠበቅ አድርጎታል። ምክንያቱም የኢትዮጵያ ብሔራዊ ቡድን ዛሬ ዚምባብዌን ማሸነፍ ከቻለ በቀጥታ ወደ ሁለተኛ ደረጃ ከፍ ይላል ማለት ነው።
በተለይ ከትናንት ጋና ብታሸንፍ ኖሮ ጋና በስድስት ነጥብ ምድቡን ትመራው ነበር። ስለዚህ አሁን ደቡብ አፍሪካ አራት ነጥብ ነው ያላት፣ ኢትዮጵያ ደግሞ ምንም ነጥብ የላትም። ዛሬ ካሸነፈች ግን በቀጥታ ወደ ሁለተኛ ደረጃ ትመጣለች። ከዚያም ባሻገር ጋናን እዚህ በአዲስ አበባ አሊያም ደግሞ በባህር ዳር ስታዲየም ማስተናገድ እድል ስላላት ምናልባትም የኢትዮጵያ ብሔራዊ ቡድን ልክ በ2014 የመጨረሻ አስሩ የአፍሪካ ሀገራት ውስጥ ገብቶ እንደነበረ ሁሉ ዘንድሮም ወደዚያ የበለጠ ሊያሻግር የሚችልበት ውጤት ነው የተመዘገበው። ይህ የሚሆነው ግን ዛሬ የኢትዮጵያ ብሔራዊ ቡድን የዚምባብዌን የቤት ስራ በሚገባ ከተወጣ ነው። የዚምባብዌ ብሔራዊ ቡድን እንግዲህ ከትናንት በስቲያ ልክ ከገባ በኋላ ዝግጅቱ ሲያደርግ ቆይቷል። ዛሬም እንግዲህ 10 ሰዓት ላይ ከኢትዮጵያ ብሔራዊ ቡድን ጋር ያደርጋል። የኢትዮጵያ ብሔራዊ ቡድን በዛሬው ጨዋታ ምን አይነት አሰላለፍ ሊኖረው ይችላል የሚለው ይጠበቅ ነበር። እንግዲህ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ከደቂቃዎች በፊት አሰላለፉን ይፋ አድርገዋል። በዚህ መሰረት በባለፈው በጋናው ጨዋታ አርብ ዕለት ማለት ነው በሁለተኛ የጨዋታ አጋማሽ ወደ ሜዳ ገብቶ በግብ ጠባቂነት ምርጥ እንቅስቃሴን ያሳየውና ጥሩ ኳሶችን ማዳን የቻለው ፋሲል ገብረ ሚካኤል በመጀመሪያ አሰላለፍ ውስጥ ተካቷል። እንግዲህ ፋሲል በዋናው ብሔራዊ ቡድን የመጀመሪያ ጨዋታው ነው የሚያከናውነው። ከዚያም ባሻገር በተከላካይ ክፍል ውስጥ የጋናው ስብስብ አልተነካም። በቀኝና በግራ ረመዳን የሱፍና እንደዚሁም ደግሞ አስራት ተወንጆ አሉ። መሀል ላይ የያሬድ ባዬና እንደዚሁም አስቻለው ታመነ ይጣመራሉ። ባለፈውም በጣም ጠንካራ የመከላከል አደረጃጀት ነበራቸው። በኳስን ተረጋግቶ መስርቶ የመውጣት ነገር ነበረ። ስለዚህ ያ የተከላካይ መስመር ዛሬም ተደግሟል። አማካይ ክፍል ላይ ለውጥ አለ ነዋይ። ባለፈው በስምንት ቁጥር ሚና ገብቶ የነበረው ታፈሰ ሰለሞን ዛሬ ወደ ተጠባባቂነት ወንበር ወርዶ መሱድ መሀመድ ገብቷል። እንግዲህ ከመሱድ በኋላ ስድስት ቁጥር ሚና ላይ ደግሞ ይሁን እንደሸው አለ። ይሁን ባለፈው በጋናው ጨዋታ አስደናቂ 90 ደቂቃን ማሳለፉ አይዘነጋም። ከዛም ባሻገር ደግሞ አይደክም ይሁና ታታሪው ሽመልስ በቀለ አለ በ28 ቁጥር ማለት ነው። ከዛ ውጭ 6 ቁጥር ቦታ ላይ ይሁን እንደሸው ይገባል። በፊት መስመር ላይ የኢትዮጵያ ብሔራዊ ቡድን የወቅቱ 3 አጥቂዎች አሉበት። አቡበከር ናስር፣ ጌታነ ከበደና እንደዚሁም ደግሞ አማኑኤል ገብረ ሚካኤል ይገኛሉ። አማኑኤል ገብረ ሚካኤል ከግራ እየተነሳ ነው ማጥቃቱን የሚያከናውነው። በ9 ቁጥር ቦታ ወይም ደግሞ በሁነኛ አጥቂነት ጌታነ ከበደ አለ። ከቀኝ ደግሞ እየሰበረ የሚገባው አቡበከር ናስር ነው። አቡበከር የወቅቱ የአገሪቱ ምርጡ 9 ቁጥር ነው ይሉታል። ለዚህ ማሳያ ደግሞ ባለፈው ዓመት ያስቆጠራቸው የግቦች ብዛት ነው። ነገር ግን ደግሞ መዘንጋት የሌለበት አሰልጣኝ ውበቱ አባተ እንደሚሉትም የኢትዮጵያ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አግቢው ጌታነህ ከበደ እዚህ ቡድን ላይ አለ። ስለዚህ ጌታነህ ካፕቴን ነው። በዚህ መሰረት የሁነኛ አጥቂውን ሚና ይወጣል ማለት ነው። ስለዚህ የኢትዮጵያ ብሔራዊ ቡድን ዛሬ በዚህ አሰላለፍ ይገባል። ምንድነው የሚጠበቀው? የመሱድ መሀመድ መግባት በተለይ አጥቂዎቹን ከአማካይ ክፍል ብሎም ደግሞ ከተከላካይ ያለው ነገር በማደራጀ በኩል ይሁን እንደሸው አማካኙና ተከላካዩን በማጣመር የመሱድ መግባት ደግሞ አጥቂዎቹን በማገናኘት በኩል ትልቅ ሚና ይኖራቸዋል ተብሎ ነው የሚጠበቀው። ተደጋግሞ እንደተባለው በተለይ ባለፈው በጋኖ ጨዋታ ብዙ ቅብብሎችን አድርጓል የኢትዮጵያ ብሔራዊ ቡድን። ዛሬ ደግሞ የሚጠበቀው ምንድነው? ከቅብብሎችን ባሻገር ብዙ የማጥቃት አማራጮችን መውሰድ፣ ደጋግሞ የዚምባብዌን የግብ ክልል መፈተሽ ይጠበቅበታል ይኖርበታልም ግዴታ። አሁን ትናንት ደቡብ አፍሪካ ማሸነፏን ተከትሎ ብሔራዊ ቡድን የግዴታ የማሸነፍ ውስጥ ገብቷል። ስለዚህ የኢትዮጵያ ብሔራዊ ቡድን በዚህ አሰላለፍ ይገባል። የሚጠበቀው ተመልካች ወደ ስቴዲየም ይገባል የሚል ነበር። የኢትዮጵያ እግር ኳስ ፌዴሬሽን 20,000 ተመልካቾች ሜዳ እንዲታደሙ ጥያቄ አቅርቦ ነበር። ነገር ግን ካፍ ይህንን ውድቅ አድርጎታል። ስለዚህ በዝግ ስታዲየም ጨዋታ ይከናወናል። የኢትዮጵያ ብሔራዊ ቡድን ከላይ አረንጓዴ ቢጫ ቁምጣና እንደዚሁም ደግሞ ቀይ ገንባሌ ለብሶ ወደ ሜዳ እንደሚገባ ነው የተነገረው። እንግዲህ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ይህንን ጨዋታ አሸንፈን ለደጋፊዎቻችን ለኢትዮጵያ ሕዝብ የአዲስ ዓመት ስጦታ እናደርጋለን የሚል እንግዲህ ዛሬ ማለዳ ከተጫዋቾቻቸው ጋር በነበራቸው አጭር ስብሰባ ይህንን መናገራቸው ተገልጿል። ብሔራዊ ቡድኑ አባላትም በሚገባ በጥሩ የማሸነፍ ስነ ልቦና ላይ መኖራቸውን ትናንት ምሽትን ተመልክተናል። ትናንት ምሽት ላይ ስለዚህ የኢትዮጵያ ብሔራዊ ቡድን 10 ሰዓት ሲል በሚጀምረው ጨዋታ ማሸነፍና ማሸነፍን ብቻ አማራጭ አድርጎ ወደ ሜዳ ይገባል ማለት ነው። ለአሁኑ ያለ መረጃ ይህን ይመስላል ነዋይ። ሀብታሙ ካሴ ከባህር ዳር ላደረስከን መረጃ ከልብ እናመሰግናለን። ኢትዮጵያ ብሔራዊ ቡድንም መልካም ውጤት እንዲገጥመው እንመኛለን። ወደ ሌሎች ዜናዎቻችን እናልፋለን። በሴቶች አፍሪካ ቻምፒዮንስ ሊግ የምስራቅ አፍሪካ ዞን ማጣሪያ የኢትዮጵያ ንግድ ባንክ የዩጋንዳውን ሌዲ ልዶቭን በመርታት ለፍጻሜ ማለፍ ቻለ። የኢትዮጵያ ንግድ ባንክ ሴቶች ቡድን በፍጻሜው የኬንያን ቪሄጊ ኩዊንስን የሚገጥም ሲሆን ካሸነፈ በግብፅ ለሚካሄደው የካፍ ቻምፒዮንስ ሊግ ተሳታፊ መሆኑን የሚያረጋግጥ ይሆናል። ዮሴፍ ሽምዬ ተጨማሪ ዘገባ አለው።
ለመጀመሪያ ጊዜ ግብጽ በመታስተናግደው የአፍሪካ ሻምፒዮንስ ሊግ ለመሳተፍ በሴካፋ ዞን የማጣሪያ ውድድሩን ያደረገ የሚገኘው የኢትዮጵያ ንግድ ባንክ ለፍጻሜ መድረሱን አረጋግጧል። ሶስቱንም የምድብ ጨዋታዎችን በሳማኝ ሁኔታ አሸንፎ ለግማሽ ፍጻሜ የበቃው ቡድኑ በግማሽ ፍጻሜው ደግሞ ከዩጋንዳው ሌዲ ዶቭስ ጋር ተጫውቷል። ከምድብ አንድ ሁለተኛ ደረጃን ይዞ ያለፈው ሌዲ ዶቭስ በምድብ ጨዋታዎቹ ምንም ግብ ያልተቆጠረበት ሲሆን በኢትዮጵያ ንግድ ባንክ ግን ገና በ8ኛው ደቂቃ መረቡ ተደፍሯል። በጨዋታው ሎዛ በራ በውድድሩ 13ኛ ግቧን ስታስቆጥር ከመዲና ወል ጋር እያሳዩ ያለው ጥምረትም ትኩረትን የሳበ ሆኗል። ከግቧ መቆጠር በኋላም በጥብቅ መከላከል የመልሶ ማጥቃትን የመረጡት ሌዲ ዶቭስ በሁለተኛው አጋማሽ የአቻነት ግባቸውን አግኝተዋል። ፋዚላ አራዋቹ አማካኝነት ደበኛው የጨዋታ ክፍለ ጊዜም ባቻ ውጤት ሲጠናቀቅ በመለያ ምት የኢትዮጵያ ንግድ ባንክ ማሸነፍ ችሏል። ንግድ ባንክ አምስቱንም መለያ ምቶቹን ሲያስቆጥር ሌዲ ዶቭስ በአንጻሩ አንድ መለያ ምት አምክነው 5-3 በሆነ ውጤት ጨዋታው ተጠናቋል። ከዚህ መርሃ ግብር ቀደም ብሎ በተካሄደ ሌላ የግማሽ ፍጻሜ ጨዋታም የኬንያው ቪሂጋ ኩዊንስ የታንዛኒያው ሲምባ ኩዊንስን 2-1 ረቶ ለፍጻሜው ደርሷል። በዚህም ኢትዮጵያ ንግድ ባንክ በምድብ ጨዋታ 4-2 ከረታው ቪሂጋ ኩዊንስ ጋር በፍጻሜው ሐሙስ ይጫወታል። አሸናፊው ክለብም ምስራቅ አፍሪካን በመወከል ግብጽ በምታስተናግደው የአፍሪካ ሻምፒዮንስ ሊግ ውድድር ላይ ይሳተፋል። ስላሸነፍኩ በጣም ደስ ብሎኛል። እንደገና ደግሞ ዛሬ የነበረው እንቅስቃሴ እጅግ በጣም ከሌላ ጊዜ ያው ይተበቃል። ሰሚን ፋይናል ስለሆነ አሁን ይሄንን ጨርሰናል። ለቀጣዩ ደግሞ ራሳችን እናዘጋጃለን። የውድድር ራሱ የዋንጫ ጨዋታ ራሱ የሚሰጥ ታክቲኮች አሉ። እዛ ታክቲክ ደግሞ ተጠቅመን እናሸንፋለን። ሁለታችንም ለምስራቅ አፍሪካ ንግስት አንደኛና ሁለተኛ ለመሆን ነው የምንጣጣረውና በአጠቃላይ ቡድኑ ደግሞ በእንደዚህ አይነት እንቅስቃሴ አሸንፎ ይወጣል። ተመልካቾቻችን ለሰዓቱ የነበረ የስፖርት ዜና